እንግዲህ የተወደዳችሁ የእግዚአብሔር ልጆች በዚህ በክፍል አንድ ትምህርታችን ላይ በቅዱሳን መላእክት ስም ላይ ያሉ ብዥታዎችን ለማጥራት ሰምተናቸው የማናቃቸው ሊሆኑ ይችላሉ ክህደቶቹ። ወደፊት ግን የምንሰማባቸው አጋጣሚዎች ስለሚፈጠሩ እነዛን ክህደቶች እንዳሉ አስቀድመን አውቀን ለነዛ የሚሆን ቤተክርስቲያናዊ የሆነ ምላሽ ይዘን መቅረብ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ከአባቶቻችን አስተምህሮ የለቀቀውን ነገር ስህተት የሆነውን ከመንፈስ ቅዱስ ያለውን ኃይል ለቃል ለይተን ማወቅ እንድንችል ስህተቶቹን ለይተን ኦርቶዶክሳዊ የሆነ ምላሽ ለመስጠት ጥረት እናደርጋለን። ከዛ ጋር ተያይዞ ደግሞ የቅዱሳት መላእክትን ስም ማወቅ የሚሰጠውን ጠቀሜታም በዚሁ ክፍላችን ውስጥ በስፋት ለማየት ለመዳሰስ እንሞክራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጥልን። ወደ ተነሳንበት ነጥብ ስንሄድ እንደውም ክደቱ እጅግ በጣም ከመብዛቱ ከመበረከቱ የተነሳ አንዳንድ ጊዜ እኔ ሁለት ሰዎች በዚህ ጉዳይ ላይ ጥያቄ ያነሱብኝ ሰዎች ነበሩ። እነዛ ሰዎች የሰሙትን ያነበቡትን በጽሁፍ ደረጃ አሁን ኢትዮጵያ ውስጥ በርካታ መጻሕፍቶች እየተተረጎሙ ስለሆነ ይሄ ክደት በተወሰነ መልኩ እድገቱ እየጨመረ ነው። ይህ ማለት ምን ማለት ነው? ነገ ከነገ ወዲያ ዲያብሎስ ይህንን በሚገባ ሐሰት የሆነውን ትምህርት በምድራችን ላይ ያራግበዋል፣ ያሰፋዋል፣ ያጎለዋል ማለት ነው። ነገ ከነገ ወዲያ ከእኛ ጆሮ መድረሱ አይቀርም። ስለዚህም አስቀድመን ማወቃችን መማራችን ስለሚጠቅም እናነሰዋለን። ስለ ቅዱሳት መላእክት ስም በዚህ ክፍል እንደ እግዚአብሔር ፍቃድ እናወራለን። የእግዚአብሔር ልጆች በመጽሐፍ ቅዱስ የእግዚአብሔር ልጅ የሚለው ቃል ለሰው ልጆች፣ ለመላእክት እንዲሁም ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ተጠቅሶ እናገኛለን። ለሰው ልጆችና ለመላእክት ቀደም ብለን ለማስረጃ ባነሳ ነው በመጽሐፈ ኢዮብ ላይ በመጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 ላይ መላእክትን የእግዚአብሔር ልጆች በማለት ሲጠራቸው በሕግ አምልኮ ጸንተው ይጠባበቁት የነበሩትን ሕዝበ እስራኤልንም የበኩር ልጄ ብሎ እግዚአብሔር ጠርቷቸዋል። ዘጸአት 4 ከቁጥር 23 ላይ መመልከት ይቻላል። በኦሪት ዘፍጥረት መጽሐፍም ደግሞ በደብረ ቅዱስ በንጽህና ይኖሩ የነበሩ የሴት ልጆችን የእግዚአብሔር ልጅ ብሎ ይጠራቸዋል። ባርነት የተወገደላቸው፣ ነጻነት የተሰበከላቸው በአዲስ ኪዳን በዮሐንስ ወንጌል ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው እንደተባለ የጸጋው ማኅተም የወሰደ በክርስቶስ የተሰየሙ ሁሉ አይሁዳዊ አረማዊ ሳይባል ሁሉም የእግዚአብሔር ልጅነትን ጸጋ አግኝተዋል። ነገር ግን የመላእክትና የቅዱሳን የሰው ልጆች የእግዚአብሔር ልጅነት በጸጋ ወይም ከአምላክ በስጦታ የተቸረ ነው እንጂ የባህሪ መዛመድ የሚገኝ አለመሆኑን መረዳት ልብ ማለት ያስፈልጋል። ልጅ የሚያሰኘን ትእዛዙን እስከጠበቅን በአምልኮቱ እስከጸናን እስካመንበት ጊዜ ድረስ ብቻ ነው። የእግዚአብሔር ልጅ ተብለን የምንጠራው እኛ እግዚአብሔር አምላክ በጸጋው ልጆቹ ያደርገናል። እግዚአብሔር በሚደነቅ አጠራሩ ወደ ልጅነት ጸጋ ያቀርበናል። በስሙ አማካኝነት በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የእግዚአብሔር ልጅ ተብለን እንጠራለን። ይሄ እግዚአብሔር ልጅነታችን በጸጋ ተሰጥቶናልና የእግዚአብሔር ልጅ የሚያስብል መልካም ስራ በሕይወታችን እየሰራን ስናጸናው በእምነት በአሚነ ስላሴ ጸንተን ስንኖር የእግዚአብሔር ልጅነታችን ይጸናልናል። ስጦታ እንደመሆኑ መጠን ሕግን ቢተላለፍ ልጅነታችን ይወሰድብናል። ወለድኳቸው ካዳችሁኝም ያለውም እግዚአብሔር ለዚህ ነበረ። ቅዱስ ዮሐንስም በመልእክቱ የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ የተገለጡ ናቸው፣ ጽድቅን የሚያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም በማለት በግብር አሁን በጥምቀት የተገኘው ልጅነት የሚጸናው በግብር ነው፣ በስራ ማለት ነው። በመልካም ስራ ያላጸናነው ልጅነት ከዲያብሎስ ልጅነት ጋር ይደመራል እንጂ የእግዚአብሔር ልጅ በፍጹም ሊያስብለን አይችልም። ስለማያስብለንም ነው የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸዋል። ስለዚህም አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ላይ የተገለጸውን ኃይለ ቃል መሰረት በማድረግ ቤተ ክርስቲያናችን ልጅነታችን የሚጸናው በጸጋ የተሰጠን ልጅነት ጸንቶ እስከ መጨረሻው ወቅታ ለልጆች የሚገባውን ርስት መንግሥተ ሰማያት የምንወርሰው የእግዚአብሔር ልጅ የሚያስብለንን መልካም ሥራ
ስንሰራ ነው። ስለሆነም የእግዚአብሔር ልጆች ከተባሉ መላእክት መሃል ሳጥናኤል በአመፁ ምክንያት ከዚያች ማህበር ተለይቷል። የእግዚአብሔር ልጅ ተደርጎ ተፈጥሮ ነበረ። ከእግዚአብሔር ማህበርተኞች መካከል እንደ አንዱ ነበር ሳጥናኤል። ዳቢሎስ ከእግዚአብሔር ምርጦች መካከል እንደ አንዱ ነበረ። አሐዜ መንጦ ላይት ቅሩበ እግዚአብሔር ነበር የሚባለው። ይሄንን የተሰጠውን ልጅነት ናቀና የማያገኘውን እግዚአብሔርነት በመሻቱ ምክንያት እርሱን ማንም ከመላእክት ኅብረት ተለይቶ እንዲወድቅ ተደርጓል። ስለዚህም ከሰው ልጆችም ወገን ከሐዋርያት አንድነት የተለየ አምላኩን የሸጠ ይሁዳ ማን ልጅ ሐዋርያ ብሎ ሊጠራው ይችላል? እርሱንስ በምን አንደበቱ ክርስቶስን ከሐዋርያት ጋር አንተ አባታችን ነህ፣ አንተ እናታችንም ጭምር ነህ ሲል ይጽናናበት ዘንድ ጌታንስ እንዴት ብሎ እንደዚህ ባለ ቃል ሊጠራው ይችላል? ስለዚህም የመላእክትና የሰው ልጆች ልጅነት የጸጋ ስጦታ ነው። ልጆች ተብለን የምንጠራው በአምልኮት ውስጥ ተጸናን፣ ክህደት እስካልተገኘብን፣ ክፉ ስራ የእግዚአብሔር ልጅ የሚያስብለንን ስራ ትተን የእግዚአብሔር ልጅ ወይም የእግዚአብሔር ልጅ የማያስብለንን ወይም የዲያብሎስ ልጅ የሚያስብለንን መጥፎ ስራ በመስራት ከጸናን ይሄ ልጅነት ይወሰድብናል። ለኢየሱስ ክርስቶስ የእግዚአብሔር ልጅነት ይቀጸላል። ይሄ በምስጢረ ስላሴ ሁላችሁ የምታውቁት ትምህርት ነውና በተወሰነ መልኩ አነሳዋለሁ። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልጅነት ግን ከነዚህ ሁሉ በጣም የተለየ ነው። የባህሪ ስለሆነ ማለት ነው። ከአብ ተወለደም ሲባል አብን መስሎ አብን አህሎ ተገኘ ማለት ነው። የሰው ልጆች በልደትን የሚያስገኝ በባህሪው የሚመስለውን ራሱን ሰው እንደሆነ ከወላጆቹ የተግባር ምስክርነት በተጨማሪ በኦሪት ዘፍጥረት መጽሐፍ አዳምም ልጁን በምሳሌው እንደመልኩ ወለደ የሚል ኃይለ ቃል እናገኛለን። ዘፍጥረት 5:3 ልብ እንበል። አሁንም የጠቀስነው አይነት ኃይለ ቃል አይነት ተመሳሳይ አገላለጽ ደግሞ ከዚህ የመጽሐፍ ቅዱስ ሳንወጣ በምዕራፍ 1 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ተብሎ ተጽፎ እናገኛለን። ታዲያ ምንድን ነው ልዩነቱ ከተባለ አዳም ሴትን በምሳሌ እንደ መልኩ ሲወልደው፣ እግዚአብሔር ግን በመልኩና በምሳሌ አዳምን መፍጠሩ ነው። እንግዲህ አስቡ፣ መውለድና መፍጠር በሚሉት ልዩነት የተያዘ ነው። በመውለድና በመፍጠር መካከል ሰፊ ልዩነት ስላለ ቤተሰቦቻችን እናትና አባቶቻችን ይወልዱናል እንጂ አይፈጥሩንም። በመሆኑም መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብን በመልኩ በምሳሌው የወለደው እንጂ ያልፈጠረው አንድያ የባህሪ ልጅ ነው። ሐዋርያው ቅዱስ ጳውሎስ ይህንን ሲናገር እርሱ በእግዚአብሔር መልክ ሲኖር ሳለ ብሎ የተናገረው አበው መተርጉማን እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው ሆኖ ሳለ ብለው ያብራሩታል። የእግዚአብሔር አብ የባህሪ ልጅነት የእግዚአብሔር አብ የባህሪ ልጅ ነው ኢየሱስ ክርስቶስ። ስለዚህም የእግዚአብሔር ልጅ ተብሎ ይጠራል። ቅዱስ ጴጥሮስም ይህን ምስክርነት ተናግሯል። የማቴዎስ ወንጌል ምዕራፍ 16 ላይ እናገኘዋለን። ሰዎች የሰውን ልጅ ማን ይሉታል ሲሉት ነቢይ ይሉታል ምናምን ምናምን የሚል በርካታ ተራ የሆኑ ቃላቶች ከሐዋርያት ከመንደር የሰሙትን ቃል ሲናገሩ፣ ጴጥሮስ ግን አንተ የሕያው የእግዚአብሔር ልጅ ነህ ብሎታል። ይህንን የገለጠልህ ሥጋና ደም አይደለም አቡዬ ዘበሰማያት በሰማይ ያለው አባቴ እንጂ ብሎታል። ስለዚህም በዚህ በአንተ አለትነት ወልድ ዋህድ በምትለው አለትነት ላይ ቤተ ክርስቲያኔን መሰርታለሁ ብሏል። ስለዚህ ኢየሱስ ክርስቶስ ልጅ ተብሎ መጽሐፍ ቅዱስ ላይ ስናነብ ልጅነቱ የባህሪ ነው፣ የባህሪ ገንዘቡን። ይህን በምስጢረ ስላሴ ትምህርት ውስጥ የግብር ሶስትነት በሚለው ያው አባቶቻችን እንዳስተማሯችሁ ተስፋ አደርጋለሁ። እንግዲህ በተወሰነ መልኩ እኔም አቅሜ በፈቀደው አባቶቼ ባስተማሩኝ መልኩ ይህንን ትምህርት በሌላ ጊዜ ይዘን ለመምጣት እንሞክራለን።